Studio. Dana, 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 ooh, Dana. Dana, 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 Dana. ሰላም ጤና ይስጥልኝ የተከበራችሁ ውድ አድማጮቻችን። ይሄ ዳና ኮኔክሽን ነው። ያለ ስስት ያለ ገደብ በሚሊዮኖች ምን ደመጠበት አሪፉ ሰዓታችን ላይ እንገኛለን። ዘዶ ናናናና ዘዶ ና ማጂግ ማጂግ ማጂልም ታራ ድርሽው ናናናና ድርሽው ና ማጂግ ማጂግ ማጂልም ታ አምራው ናናና አሞራ ማጂግ ማጂግ ማጂልም ታ አርብ ካልተማቸሽ ቀደም ማጣን እሁድ ቀን ማጣን እንኳን ማጣሽ ድርሽዬ በሰላም ማጣው አሞራዬ አሞዬ አሞዬ እሺ የድርሽ አሞራው በሰማይ ሲያይዋለ ስራት ስራት ምጥን ብላት ባለ ሰማይማ ደሽዬ ዋው ሰላም ናችሁ? አለን አለና እዛብር ይመስካል። ሁሉ ሸጋ ነው? ሁሉ ማለት አሳችን እንዴት ናት? አሳ እንዳለችሁ ነው አይደለ? እሰስ እንኳን ደህና መጣ። ለማንኛው ዛሬ አሪፍ ጊዜ እናሳልፋለን። ከኛ ጋር ደቡብ አካባቢ ደቡብ ካፈራቻቸው በተለይ አዋሳ ካፈራቻቸው ምርጥ ኮሜዲያን መካከል ኮሜዲያን አሞራው ይገኛል። እንዲሁም ደግሞ ሰሞኑን ስማገኝ ስቱዲዮ አካባቢ ውርውር ያለ ነው ሲባል ሰምተናል። ኢትዮጵያዊ ምልክንሽ ሙዚቃ ነገር ሙዚቃ ለማቀንቀን እሰይ አሪፍ አሪፍ ነው። እንግዲህ ስለዛ ምናወራለን፣ ጨዋታዎች ፓስ እናረጋለን። እስከ ፕሮግራማችን ማብቂያ ድረስ አብራችሁን ትቆዩ ዘንድ የአክብሮት ግብዣችን ነው። ካለ ዜዶ ካለሽ ድርሹ አዘን ተፋል ድራሹ ካለ ዜዶ ካለሽ ድርሹ ብለናል። አዎ ካለ አሞራው ካለ ዜዶ ደስታ መጣላ ጎብድዶ ወዶ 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 ታዲያ ዘይኔ በረዶ። አድማጮቻችን ሪፍ ጊዜ በረፍት ቀናችሁ አለንላችሁ ባልነው መሰረት ዛሬ ስቱዲዮ ተገኝተናል። ደፋ ቀና እያልን ኮሜዲያ ዜዶ ኮሜዲያን አሞራው እኔም ድርሹ ዳና ኦሉ የቴክኒኩን እያቀላጠፈው አብረን እንቆያለን። አልተማማቅ this kind of love አልተማማቅ የሚያልኩሽ ሌላ ታክቲክ ላይ ነው ማል ጋባይኒ አላ ማምቃለን ነው በጃናጂ በመከራ የተስተካከለ ጥርስ እንደገና ሳሙም ኮሳክ እንግዲህ ለብዙ ችግሮች ያጋለጠ ነው በጃናጂ አና ማምቃለን አሪፍ ጊዜ ቻችን እና ማሙቃለን ሳይማሙቁ በሳቅ ለበርካታ ነገሮች ያጋልጣል። ለመንጋጋ ኮልፍ ለጥርስ ፍንጭ ለአፍ ወለምታ ለምላስ ቁርጥማት ያጋልጣልና መተዳደሪያችን እርሶ ሳቅ ነውና ጥርሶን ባኮ ባግባቡ ይጠብቁ። እና ማሙቃለን ከዳና ኮኔክሽን ጋር እስቲ ክላስ ያለው በክላሱ ትራስ ያለው በትራሱ ምላስ ያለውን በምላሱ ተመችቶ ትደር ይላል ዳና ራሱ። ወላ ሀባ ነገር ዱድ እንኳን የለኝም ችስታነኝ ሰሞኑን ድብርት ወግሮኝ በጣም ግንጽናናለሁኝ ዳና እስኪ ጀምር ድርሹ የፎንቃዬ ያቺ ጆሌቴ አረ እንዳጠፍ ያረ ነይ በሞቴ የተባለልኝ ይኸው መጥቻለሁ ጨዋታው እንዳምር ዜድዬን ይዣለሁ አሞዬን ይዣለሁ እላለሁ። እኛም አልቀረንም ተከሳስተናል። እንግዲህ ያው በጠዋት ተነስተን ጸሎታችንን አድርሰን ቁርሳችንን ጎራ አርሰን እንደ ዶክተር አብይ መጥረጊያችንን ይዘን ሱፋችንን ለባብሰን በአዲስ አበባ ጎዳናዎች ላይ ሽርበት ተነስን ዜዶ ሸበላው ድርሹ ቆንጂዬ አሞዬ አራድዬ ልጄ የሚሉትን የአዲስ አበባ ቆነጃጅት ለከፋ ሁሉ ወደ ጎን በመተው እናንተን አድማጮቻችንን አስቀድመን በሰዓታችን ከቼ ከቼ እሳ ስቱዲዮ አሪፍ ጊዜ ከኛ ጋር አድማጮቻችን ቆንጆ ጊዜ እናሳልፋለን። አዳዲስ ጨዋታ አለ እስቲ አይኔ አለ እሺ እኛም ጋር አለ ዛሬ እንደው ምጽዳት ቀን ተጸዳድተን ብቻ ይበራናል ምጽዳዳ ብል ምጽዳዳ መስለ ሙልጭ ያርገን ጸዳና እንደው ዘደም ባለፈው ካለው በኋላ አንድ ነገር ትንሽ ክሪያ ነገር አለና እሺ ሰቶሽ ቆይ በተለይ
የሞዴሊንግ የሚባል ነገር ያለ ከዛም ደግሞ አጠር ያለው አሉ እንደ ኩርሲ አይነት ቁመት ያላቸው ስም ባለፈው ዘድ ጠበስኳ ቺክ ማለት መሰለ ከማጠሯ ደግሞ መወጠሯ ከዚህ በኋላ እንደምልን ነገር ካላሟላ ከፎቅ ላይ ወድቄ ራሴን ጋላለሁ አለች። በጣም አስፈራራች። በዚህ በነፃነት ጊዜ እሺ ታያልኩ አልሰማ መስትል መረራ ላይ እና ባይ ባይ እናቱ ከዚህ በኋላ አንቺ ራሽን ለማጥፋት ፎቅ ላይ መውጣት አይጠበቅሽ ብሽም እና ስትል አቦለድ ብስኩት ካርቶን ላይ ወተሽ መውደቅ ትችያለሽ። ፎቅ ማርኬት ነገር አትችልም። በጣም ይገርማል። ጥረቷል በጥረቷል እንደዛ መዛፍ ፌስቡክ ትንሽ ያቃጠረ ነው አንዳንድ ወራ ጽዳት ላይ ምናምን እንግዲህ ብዙ ሰው ወጥቷልና አንድ ሰው የኢንተርቪው የተደረገ ነው አሉና እንዴት ነው ዛሬ ጽዳቱን ቀን እንዴት አየው ተባለ። በህይወቴ እንደ ዛሬም ደስ ብሎኝማ አለም ነው ዛሬ ማለፊያ ነው ለኔ ወይኔ ዋው በጣም ደስ ይላል። ስራህ ምንድነው? መጥረጋ ነጋዴ ይላል ራሱ ጋር ተናንቶ ድንቅ ነው። እንደዛሬ ተሽቷልና ደስ ይላል። ያው ትላንትናም ብየው ነበር ከላንት ወደ አካባቢ ያው ጽዳቱን ጉዳይ እናሳስተን ነበር። ጽዳት እንግዲህ ሲባል ብዙ ነገር ይነሳል እንደላይ ታዲያ ስንት ነገር እናጸዳለን? ዘረኛ በሳሙናና በውሃ ሙልጭ አርገው በመታጠብ ይባላል። ያተት በሽታን ይከላከሉ እና ጽህና ይጠበቅ። ለከኑ አርማጮቻችን እንግዲህ ከጽዳቱ ጋራ አገራችን ላይ እንደ በሽታ እንደ ነቀርሳ ያሸገሩን ያሉትን እነዘረኝነትን አይደለ እነሱንም ጭምር በመናጸዳበት ልዩ ቀናችን ነው። ለማንኛውም ሁላችንም ደስ ብሎናል። በዚህ ከኛ ጋር ቆንጆ ጊዜ ያሳልፉልን አርማጮቻችን ጫታችን ይቀጥላል። አሞራው እንዴት ነው መናት? ደሹ አልበዛ ሁሉ ሸጋ ነው ሁሉ መልካም ነው። እሺ ጫታችን እንዴት ነን? ሲራሜ የለም ይዛብር ማስተር አው ለደ እንትን ሰምታል ነገር አለ እንዴ? ትረሳለ እኮ ተጨረሳለ። አይለበት ለባ ገባሉ። አይለበት ለባ ገባ አይልየጋ አረ ገረስላ ሰለ። እሺ በጣም ያሳዝነው ልክ አይለበት እንዳገባ ለባው ቃማሳብሳብ ጀመረ። አ አይለም ናቃ ካንቀልፍ ልክ አይለም አንቃት ሲነቃ ለባው እግር ያውጪ እንዳለ ሲል አይለም ከማንን እንሻለና እሱም ተራራቱ መጀረሻ አይለም በጣም ስፒዱ ጨምሮ ሮጦ ዳከመና ቆመና እናንተ ለባባይና አለው አናነሳን አይደለም በጣም ሎልሽ ደርሽ ወይ አንይም እንደዚህ አንዳንድ በጣም የሚያስቁ ሰዎች ይገጥሙኛል። አዎ እንትላንት ይገጠመኝ ሰውዬ በቃ ንፍር ነው ያደረገ። እኔ ምን ሆዷን እንዳመመላትና ሆዷን እንዳላመመላት ምትልጅ አንተን እንዳለ አዎ እዩ ጀረሽ ሆዷ ነገር እንዴት ሆናለች? ኤምአርአይ ያላት አይደል? ኤምአርአይ እንዳስ ካፋላት እስቲ ዘመኑን ጣፋለ ችግር አለና ችግር መንገደንም ይታያል። ኤምአርአይ እንዳስ ካፋላት አይደል? ኤምአርአይ ማዋጋል ተቻለ ማናታን ካፋላት አይደል? እና አንዳንዴ በስራ ላይ ምናምን መጋጠም ፈጣ ማዝናኝ ሰዎች አዝናኝ ሰዎች አሉ። በጣም ባለፈው እንግዲህ ያው አጎታችን የማይገባበት ጉርጓድ የለም ይሻለው አይደል? እሺ አዎ ባለፈው እንግዲህ አማርኛ አስተማሪ ነኝ ብሎ በአንድ ትምህርት ቤት ያስተማረ አንድ ሴት ወዶ ነው። ኦኬ አንድ እንግሊዝ አስተማሪ ወዶ ነው። እንዳጋጣሚ እቺ ሴትዮ ከሂሳብ አስተማሪው ጋር ቀድማ ግንኙነት ጀምራለች። አንድ ቀን ሂሳብ አስተማሪ ጆን ይዞ ሲያወራ ታየ። እሱ አማርኛ አስተማሪ ነው። እሺ ተማሮች አለ ክፍል ገባ። ሁሉም ሂሳብ ደብተርሽ ነው ያለ። ሁሉም ሂሳብ ደብተር ላይ ፈረመ። እሺ ከዛ ሄደ ማለት ነው። ከዛ ሂሳብ አስተማሪ መጥቶ ሆምወርክ ላይ ያርም ደብተሩን ይገልጣል። ያ አማርኛ አስተማሪ
ቢሮ ከሰሰው የኔ ሳብጀክት ደብተር ላይ የመጣ ይፈርምብኛል እሱ ምን ያገባዋል ብሎ ተጣራ ለምን እንደው የሂሳብ አስተማሪ ደብተር ላይ መትፈርሙ አንተ አማርኛ አስተማሪ ነሴ እሱ እንግሊዝ አስተማሪ ነው ወስዶ ሲያስፈርም የጠየቀው ሰው አለ እሱ የኔን ፍቅረኛ በራሱ ዛባላ ሲያስፈርማት የተናገረ ሰው አለ እና ታዲያ ኔክስት ዊክ ላይ እጃን ሳናግራት እዚህ ቢለ ቢገኝ ግንባሩ ላይ ነው የምፈርም ኔክስት ግንባሩ ላይ ነው የሚበርሙ ሊተላለቁ ነው አይሻበራዊ ቦታችን እንትን አያልቅም ያልቅም አብሮ ያለት ጓደኛውን ሲጠብስ የሄደበት መስፈርት ያለና ጓደኛው ጋር ያው እሷ ጋር ሲጠባበሱ ነው እና በጣም ጓደኛዎች እንኳን በቀጽ ብሎ የሚያሳምንበት እና ይሰማል ጠባያለ ምን ብለን ጠባስከው ሲል የዛሬው አርገውና እኔ ግርብና ማያ ላይ 1 ሚሊዮን ብር ተሸላምኩ ሲል ተመሰጠች ምን 1 ሚሊዮን ብር ግርብና ምን አይነት ግርብና ማለት አንድ በደምት አፍሪካ ማከል ጎመን ሰርቻለሁ እንደምን ተፈስካ በነጋተው አጋታችን እና አጠገባው ቁጭ ብሎ የዛሬ አርጋውና በግብርና ማለት 2 ሚሊዮን ብር ተሻለምኩዋል እንዴ ስለ ጓደኛው ካቻለ ወይ ደስ ሲል እንዴት ያርገ ነው 2 ሚሊዮን ብር ሸራፍኩስ አፍሪካ ማከል ደስ ተሰርቼ በብረታ ብረት ማለት አባል ያረጋና ሲጓደኛው አንተ እንዴት ያርገ ነው አፍሪካ ማለ ብረታ ብረት አፍሪካ ማከል ደስ ተሰራው ሲል አጓታችን እና አንተ ጃዝባ አንተ አፍሪካ ማከል ሰራው ጎማን እና አፍሪካ ማከል ደስ ተካል ሰራው በሚል ለተጣጣኝ ይሄ ልጅዋለው በጣም ዋው አርማጨቻችን አሁንም በድጋሚ ቆንጆ ጊዜ እንዲሆን ተመኘን ላይ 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 በጣም ምን ወደ ዛሬ እኔና ዘዶ በዜማ ነው ይዘነው የመጣ ነው ይሄንን ዘፈን እንግዲህ ፕሮግራማችን ቀጥሏል አምራው ይምን ተላለ አይ እኔ ዘዲ አጓታችን ነገር ያሳስባል አንተ እኔ ጆስተ እኔ ሳልታ ካለሽ ወይ እኔ ጆለ ተቀጥሮ እየሰራ ኦኬ ስላሉ ስለ ኢትዮጵያ ወር ነውና እናንተ ሀገር እኛ ሀገር እኮ አሜሪካ ዲሞክራሲ በጣም ነው የሚከበረው አለ አይ እኛ ጋር የሚከበራል እና ምን ይጣባሳል ምገርመ ዋይት ሃውስ በር ላይ ቆመን ትራምፕ ይወራድ ብንል ማንም አያቆምስ እኛ ጋር ደስ ቢሆን እኛም እኮ ቤተ መንግስት በር ላይ ቆመን ትራምፕ ይወራድ ብንል ማንም አይናገርም ፖለቲካ ጨዋታ ሲነሳ ሁሌም ያው ካጎት ያፍ የማይጠፋ አባባሎች በጣም የሚያስቁኝ ጀርባ በፈቃድሬ ነው ይላል እንደ ሞባይል ካ በቃ ዝም ብሎ ያገኘውን ሰው ምናምን ትንሽ ካጫወተሽ አንቺ ጀርባሽ በፈቃድሬ ነው ይላል ንግግርሽ ያስታውቃል የቃላት አመራረጥሽ ያስታውቃል እና እንደለመደው እዚህ መጥቶ እንደዚህ ሲል አባቱ በራ አካባቢ ነው እንደ ቤት አሉት እንዴ ለምን አልከኝ ስለ አይ እንደፈጣን የሱን ጀርባ ፈቀጫ አስጎ ወለዚ ነው ወለዚ ነው ነው ምሉ ነው ደሞ ይሄ አጎተ አሁን ትጭ ይወላል ልጁ ደሞ ትንሽ ዳርሻለው ያለሽ ነገር መሰለኝ እና እሺ አሃ ወዘ ደም ያቃታል ላው እና ማጣችን ነው ነቀን አብረን ቁጭ ብለናል ዳዲ ያለች ምን ነው ምን ገዛልቴ ነው አይልሽ በርከውን ምን ያመሳንቲም ነጭ ነው የነ ከሰር አረ ሷለም ቦይፍሬንድ ለን ቦይ አው ቦይፍሬንድ ለን ምንድነው ቦይፍሬንድ ለምን ቦይ ቦታ ኦ አልገባም ዲፍረንት ጋር ለድ ነው አለ እሺ አንቺ ሰትዮ በዚህ ጊዜ እዚህ ወንድ ላይ ታመንም ምን ወንድ ምታመን ያለ ምንም ገና ነገር ይልሽልሽና ይላሽ ለወጣል አረ ጋሽ እንደሷለም አባቤ ባይ እንግዲህ አማራው ስቴች ልጅ ልብ ያርግም ተከታተለ እሺ ሄዳ መጣች ወደው መጣችና ዳር ላይ ቆመ ተጠብቀ ቆይታ ነው መጣች ልክ ሳይ አባዬ አንተ እንዳላሰብከው ነው ኮዮ ነው እና ምን ሆነ ነው ልክ ተጫወተን ተዝናናንና ኢላይለ ለጣ ስል ቀድሜ ላውለ ወጣዋል ወይኔ ወይኔ እንደነ ዝማጋጣሚ ያለ ዋው በጣም ይገርማል ለማንኛውም አርማጮቻችን ደስታ ነኝ ማበዙልን መክሪያቶችን ዛሬ ነን አግራቸዋለን ብለናል በተሰጠ ነገር ማመስገን አለብን አይደል እንዴ ሁሌ ምንላለን መስጋና እንግዲህ ከፈጣሪ ጋር ያለንን ግንኙነት የምናጠናክርበት ልዩ መገናኛ ዘዴም ጭምር ነውና ስናመሰግን ይጨመራል ይጨመራል አዎ ወዳጆች
በምስጋና ውስጥ ሌላ ደስታ አለ። በመናመሰግን ሰዓት የተሰጠንን ያለንን ነገር ያስታውስን። ይህን ስላረክልኝና መሰግናለን ሰለምን። ስለተሰጠን ነገር ማሰባችን ብቻ በውስጣችን የሚፈጥረው ሌላ ደስታ አለ። ኢማጂን ማድረግ ይቻላል እሱ። ለዛ በተሰጠን ነገር ማመስገን ስንጀምር ደስታ በራሱ ይመጣል። ደስታን ከሚያበዙልን ምክንያቶች አንዱ ነው። ሌላኛው በአብሮነት የሚገኝ ደስታ ነው። በጋራ በመተባበር በአብሮነት እናሳልፋቸው ጊዜያት የደስታ መፍጠሪያ ትስስር መንገድም ጭምር ናቸው። በነገራችን ላይ ጥናቶች እንደሚያመለክቱት ሰዎች በጋራ ተሰብስበው የሚያሳልፏቸው ጊዜያት ሲኖሩ ወዳጅነት ይጠነክራል። አንዱ ላንዱ መስዋዕትነት ለመክፈል የሚያስችል ስሜትንም ይቀበላል ማለት ነው። አብሮነት ስላለን ከበርካቶች ወዳጆች ጋር ስለሆነንም እኛም ደስ ይለናል። ያ በራሱ የሚሰጠው ደስታ አለ፣ የአብሮነት ደስታ አለ። ስለዚህ በአብሮነት የሚገኝ ደስታ ደስታን ከሚያበዙልን ምክንያቶች ሌላው ተጨማሪ ቲፕም ጭምር ነው አድማጮቻችን። ለማንኛውም እንቀጥላለን። አምስት ቲፖች ተዘርዝረዋል ዛሬ። ዋው ደስ የሚል ነው። ፋና ረጋቸዋለን እነሱን። አድማጮቻችን ኮሜዲያ ዘዶ ኮሜዲያና ሞራው እኔም ድርሹ ዳና ከዋናው ስቱዲዮ ከእናንተ ጋር ቆንጆ ጊዜ እያሳለፍን ነው። አቴንሽን አቴንሽን ለዳና ኮኔክሽን ዱብር ታሶ ግዶ ስሜት የሚያነቃቃ ዳና ኮኔክሽን ነው። ከፍ ይበል ጫወታ ካፍ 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 ይላል ጫወታ ነሳ። አወርማጮቻችን እንግዲህ ዲሲን እያስቀደማችሁ ሀሳባችሁን መላክ ትችላላችሁ። ይቻላል ድርሽ ጫወታ እንዴት ነው? ፓስ ይደረግ ፓስ ይደረጋ ይቻላል። ያ አዎ እንግዲህ ባለፈው ከ ሰው ጋር ተጋጭቼ ምናው ፌስቡክ ላይ ምናምን በቃ ስሜን አጠፋሁት። እንደተቆለን ደሞል አንተ ተቃልዳል ሰው ልጅ ነበር እኔ በስሜ ተዳደረ ሰው ነኝ እና በቃ ስሜ ጠፋ ብዬ ሪያልኩኝ ቀወጥኩት። አይ ዘርዬ አለ አጎቴ ሊማክር ማጥቶ ስሜ በክፉ ተነሳ ብለ በኢትዮጵያ ውስጥ እንዳይከፋ ምክንያቱም ያለ ቁልፍ የሚነሱ ብዙ መኪናዎች አሉ አለ። እንደዚህ ያለ ቁልፍ የሚነሳ መኪና ባለበት ሀገር ስም በክፉ ላይ እነሳ ነው። አዎ ምን እነሳ ታዲያ? ምን እነሳ ያው እንደለመዱት ታዲያ መኪናውን አነሱም ሲል አይ እሱ የፓርኪንግ ስራ ነው። እሺ ወሰለኛውማ የፌስቡክ ስራ ነው ብሏልና አንዳንድ ጊዜ በፌስቡክ ላይ ምናምን ምናምን ትንሽ ውቀና ሲመጣ ምናምን ስማቸው የሚጠፉ ሰዎች አሉ። በርግጥ ያው ስም ይጠፋ ይልኩ አይደለም ጫዋታው ነው። ቅስማችሁ ስብር ድንግጣት በሉ ዘና ፈታ በሉ አይደለም ስማችሁ መኪናም ያለ ቁልፍ እየተነሳ ነው ለማለት ነው። በረግራችን ላይ አንዳንድ እንደዚህ ሴሌብሪቲ ምናምን ስትሆን አንዳንድ ሰው አስተሳሰብ ላይ ሁሉም ሰው በቃ ይወደኛል። አንዳንድ አስተያየት ሲሰሙ ደንገጤ ማለት ነገር ማየውን ነገር ተለጥፎ ሲያዩ የመደናበር የመረበሽ ነገር ይፈጠራል። እና እኔ እንደማስበው ብር ብቻ ነው ሁሉም ሰው ሊወደውም ይችላል አላት ነው። እንደውም ድርሽ በዚህ አጋጣሚ የሆነች ኢስማከ ወርቁ አጭር ግጥም ነበረች አራስንኝና ካልተሳሳትኳት ለሞክራት ሞክራት አስተካክላታለሁ አስተካክላታለሽ። አዎ ከደጃፊ ማድሮ አንድ አጭር ዛፍ አለ። አንድ ሰው አይጠፋም ይተጠለጠለ። አንድ ዝነኛ ሰው ገመድ ይዞ ያልፋል። ስሜ ጠፋ ይላል አንገቱን ይጠልፋል። በጠባብ መስኮቴ ብቅ ብሏል አንገቴ እቺን ምክር ላፈልቅ ታነቅ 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 የከመርከው ዝና ካፈር ሲደባለቅ እንዴት አትታነቅ ተሸምቀቅ ተሸምቀቅ ይሄ ኮኖ ቱርፎ አጥብቆ ለዝና ለክብር መጠንቀቅ። ዝና ነጭ ሻሽ ነው በስተት ይጎድፋል ጋን ሙሉ ወተትም ባንዲት ዝምብ ይደፋል። ታዲያ ስሜ የጠፋ ብሎ እንዴት ክብሩ ሰው አንገቱን ይጠልፋል? እሴ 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 ደስላ አሪፍ ነው በጣም። ለዛ ወዳጆች ሁሌም ራሳችንን ስንገምት ወይም ደግሞ አጥፍቻለሁ ወይ ትክክል ነኝ ስንል እንግዲህ በሰው ሚዛን ሁሉ ነገሩ እኩል አይመጣም አይደለ? የሚያንስ የሚበልጥ ምናምን ነገር ይመጣል። ግን በእግዜር ፊት የኔ ነገር ሲታይ ምን ይመስላል? በቃ ማናፍርበት እሱ ነው ትክክለኛ ዳኛም ስለሆነ እግዚአብሔርን ማያሳፍር ፈጣሪን ማያሳፍር ስራ እንስራ እንጂ ሰው ተቀየመ አልተቀየመ መቀየሙ አይቀርም መጥላቱ አይቀርም መውደዱ አይቀርም። የሰው ልጅ ፍላጎቱ ካለመሙላት የተነሳ ፈጣሪን የሰቀለ ፍጥረት ነው። ታዲያ ይሄን ያህል ፍላጎታችን አይሟላ አናኛ ላይ ምንስ ይባል? ምን የሚገርም ነገር አለ ለማለት ነው። አልተስማማም አራድልሹ ያላችሁት ሁሉ ፍጹም ነው ሌላ ነገር እንዳይሉ ነው። እና አዎ አንዳንዴ ሰው የሚገርም አይደልሹ ከራሱ ጋር አለመሆኑም
አባቱ በጣም ብዙ ጊዜ አጎተ ነው የሚያስቀኝ ነው። እሺ ያው ለሁን ሰው ከራሱ ጋር ለማሆነው እንዴ ለብሶ ሰድ ምናምን አሁን በቃ ምንም ነገር የተሟላ ይመስላልና ያው ሰማውን ጓደኛዬ ጋር ለና ያው እዛው ያለ ስልክ ደውላል። ከዛ ጓደኛዬ አነሳና አጎተ ላይ ደውሎ ይቅርታ ሲብሰባ ላይ ነው ማለሽል ደውል ያለው። እሺ እሺ ብሎ በዛው ሄና ከል ነው ጀውሎ ነው ሲብሰባ ላይ ነው አጎተ ራስ ደውሎ እኮ ይቅርታ ሲብሰባ ላይ ነው። እሺ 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 ብሎ ሲልኩ ነው እና ዝም ብሎ በማይም ማለት ማይሆን ጉዳይ ላይ አንቺ የመጣ የበስራ የሚሰጡ ሰዎች አሉና ለከና ለከና አሁን አጎተ ያው ቁጭ አርጎት እኛ ጋር ያለ ማለት ቄስ ፓስተር እንዴ የእስልምና አባቶች ሲሞቱ ዱንካኖስ ሁልጊዜ ይጸልያል። እሺ ጥሩ ነው አሁን እንደዛም ደሞ ሰካራም ሲሞት ዱንካኖስ ሁሉም ሰው እየጠጣ ያድራል። አሁን እኛ ሰፈር ሰተኛ ዳር ሞት አለች ሰተኛ ዳር እኛ ጋር ሞት ወልይ ፈጠር ይችላል ነው ወሰን እየተጠበቀ ነው። ዋ አርማጮቻችን ቆንጆ ጊዜ ለራሳችን ያለን ጥሩ ስሜት መዳበር አለበት። ምክንያቱም ደስታን የሚያበዙልን ምክንያቶች ውስጥ ከተዘረዘሩት ውስጥ ግንባር ቀደሙም ስለሆነ ጠንካራ ጎናችንን ደጋግመን ለራሳችን እንንገረው ያኔ ያለን ጥሩ ነገር እንደሆነ ይሰማናል። ሰው ስለሆነን ጤነኛ ስለሆነን በህይወት ስላለን ለመደሰት በቂ ነው። ምክንያቱም የዚህ ተቃራኒ ላይ ያሉ በረከቶች ስላሉን ጭምር ነው። ዝጋ ትላለ በነገራችን ላይ ደስታ የሚጠፋው አንዳንዴ ዜዲ አንተ ኮሜዲያን ከመሆነ በፊት እኮ ሰው ነህ አይደል? አዎ አይደል? ዝነኛ ስለሆነን ወይ ደግሞ ዶክተር ስለሆነን ፕሮፌሰር ስለሆነን የቢዝነስ ሰው ስለሆነን ከሆነ ደስታችን ኮሜዲያን ስለሆንክ ብቻ ይሆናል ደስታ ያለው። አንድ ቀን ይሄንን ሙያ ይሄንን ፕሮፌሽን ያጣለን ተራሳችንን ነው ምናጣው ማለት ነው። ማንነታችንን ማረግ የለብንም ፕሮፌሽናችንን አይደለ? አዎ ለዛ እኛነታችን ሰው መሆናችን ብቻ በቂ ነው ማለት ያለብን። ለዛ አንድ ቀን ያጣነው ጊዜ ደስታም አንድ ላይ ህይወትም አንድ ላይ ሊጠፋ ይችላል። ለዛ ሁሌም ያለን ነገር ራሳችንን ማስቀደም በራሳችን ደስተኛ መሆን አለብን። ሰው ስለሆነ ደስተኛ እንሁን። አይደንቲቲ ክራይሲስ የሚያጋጥመው ቢዝነሳችንን ወይም ደግሞ እውቀታችንን ያጣን ጊዜ ሳይሆን ቢዝነሱን ወይም ደግሞ እኛነታችንን መገለጫ ያደረግነው ለት ነው ብለናልና ለዛ ደስታ ለርሶ ይሁን። ሲወጡም ሲገቡ ምን ላለን ዳኒ ሾው ገብቷል ኡልየጃው። ለዛ አሁን ደሞ እንቀጥላለን ከዳኒ ጋራ። ወይዬ እንዴት ነው ዋይት ሃውስ ላስጎብኝሽ? ወይኔ ደስ ይለኛል። አንድ ነገር ማየት አትፈልግ? ትራምፕ ነው። እሺ አንዳንድ ሰዎች በጣም ንጽጽር ይወዳሉ። አጎቴም ያው የንጽጽሩ አንድ አካል ነው። ወይኔ በጣም አሁን ከውጪ ምናም ከአሜሪካ ሲደውል ባይ ዘ ዌይ ይላል ውጪ ያለው አጎቴ ያዚ በጣም ፍሪ ነን ኢቭን ኢፍ እኔ ዊኬንድ ላይ ረፍት ሲሆን ዋይት ሃውስ እየገባው ጎበኛለሁ። ባይ ዘ ዌይ በጣም መግባት መውጣት ትችላለህ ዋይት ሃውስ። ያው እኛም ጋር እኮ ይቻላል መግባት ትችላለህ። ኦኬ በጣም አሪፍ ሆኗል። ታዲያ ምንድነው ችግሩ? ሲል መውጣቱ ላይ ነው ችግሩ አለ። መግባቱን ትገባለህ መውጣቱ ላይ ነው ግሩ ብሏልና አንዳንድ ጊዜ ንጽጽር አናርገው ህይወትን ህይወት ቀለል እንዲለን ከፈለግን ንጽጽርም ከሆነ ከራሳችን ጋር ውድድርም ከሆነ ከራሳችን ጋር ሲሆን ያምራል። ሁሌም ከትላንትና ስተታችን ተምረን ከራሳችን ጋር ስንወዳደር እያደግን እየተለወጠን እየተመነደግን እንሄዳለን ለማለት ነው። አሞራው ይምትላለስ ያው አጎታችን ብዙ ነገር አለና አልቅ ምሱና ጋር አንድ ጓደኛው እሱ ውጭ ቆይታ መጣች ዲያስፖራ ቤት ሆነ አባታችን አውጎታችን ተገናኘው ነው ሁሉ ፊስ ነው አፌስ ነው ሁሉ ፊስ ነው። እና ምን አይነት ስራ እየሰራ ነው ስል ቀበሌ ነው የምሰራው። ኦ የራስህ ካፍታል አይደለም የማንገስ ቀበሌ ነው የምሰራው ነው እነሱ ቆንቋ ላይ ቀበሌ ነው የምሰራው። የራስህ ካፍታል አረ የማንገስ ቀበሌ ላይ ነው የምሰራው ደስ ይላል። አዎ ባለፈው የገጠመኝ ነግሬሻለሁ። ምንድነው አንድ የተከበረ ባለስልጣን ጋር እሺ ስገባ ተመድቦለታል ልጅ የዋጫዋች ተመድቦለታል። እና እንደ አጋጣሚ ያው ጠቆር ያለ ሰው ነው የተመደበለት። እና ጌታ ይሄ ልጅ ግን ምንድን ነው አለ አጎቴ ነው ምንድን ነው የሚሰራው ልጅ
ልጄን እንዳጫወት እንዳዋራው ነው ሲል ተቆራቱ ግን እንዳሞራው ነው ሻሻማሬ ነው ነው አይ አልተነቀም ቢየ እና ጨዋታዎች እንደዚህ አሁን በተለይ አገር ስንቀየር ምናምን አንዳንዴ ወይዘር ቀየር ስናደርግ ምናምን ብዙ ጨዋታዎች ይኖራሉ አሁን ባለፈው ድሬዳዋ ለስራ ሄድኩኝ ግዜ ብዙ ነገር ተነስተዋልና አጎቴ ከኔ ጋር ነበርና እንዴት ነው ግን እድሬ ሰው አመል ይሃደር ሰው አመል የምስራቅ ሰው አመል እንዴት ነው አለ እሺ ያው ይታወቀ ነው የምስራቅ ሰው ጣጣ የለው ማጃ የለው ማብሽር ብቻ ማለት ነው ካንተ የሚጠበቀው አብሽር ካልኩ የፈለከው ነገር ነው የሚያደርግልኝ ሁሉ ነገር አረግልኛል በቃ ከኔ አብሽር ነው አለ አብሽር ብቻ አለ ቡና ቤት ገባ ወይኔ ማታ ኦቨር ወጥቶ እና ያው አንድ ቡና ቤት መስራ ሰት እናትዬ ወይ አብሽር አላት ነገራው ለበሽር አለች በሽር እንኳን የለም ልወሸቅ አንቺ ስራ አለ ምንም ችግር የለም ይዘሃል ግን 10 10 ስትይ 10 10 ነው 10 ለዛውም በእስር መናዋልሽኝ ውዴ ስራ እኮ ነው ሆዴ የፈለቀው ነዳጅ አንቺ ስር ነው እንዴ አስቸጋሪ ነው የፈለቀው ነዳጅ አንቺ ስር ነው እንዴ ያው እንዳን ወይኔ ጉዴ ትላለ አጎታችን ነው ጠራቀው መንግስታችንና ሰይጣን በትከራ ያለው ብሎ ማጥ እሺ አጎታችን ባር ላይ ቁጭ ብሎ መከራበት ያለ ልክ ሊያስገባ ስል ነውና ሰይጣን ማጥ ማን እኔ እንዲ ነኝ ምን ነው በትከራ ያለው ስልት ምንም ስለሆነ ሰይጣን 500 ብር ያለ ጠራቀው መንግስት ደሞ እኔ 1000 ብር ከፍላለሁ ድርድር ገባ አጎታችን አጎታችን ነው ጫራታው ተመችቶ ካፍ ያለው ጋስኪ ዳር ተደስ መጨረሻ ላይ ያው ጠራቀው መንግስታችን 1005 ሰይጣን 2000 ጠራቀው መንግስት 2500 እየተባለ የገነና ሰይድ ካፍ ሲል አጎታችን እኔ ለሰይጣን ማከራየው አለ እንዴ ያው ጠራቀው መንግስታችን እንዴት እንዲሆናል እኛ 2500 አላልንም እንደዚህ አባከ ሰይጣንም ቢብል በጸበል ያወጣለው አንተም ቢብትል በግና ሰይጣን እና ጨረቃው ተሸኘ ነው እንትለይ ጨረቃው ሸኝታ ሰጣኩት ባይ ዘ ዌይ በጣም እንደዚህ አይነት ሐሳቦች ምናምን ይነሳሉ ሰዓት ግን ደርሷል ይመስለኛል ሰዓት ወጃች ነው ይደመጣል አርማጮቻችን እሺ ወዳጆቼ እንዴት ናችሁ ታዲያ ሁሉ ሰላም ነው ሁሉ ተማም ነው ሁሉ ቀመጠል ነው ሁሉ ቀምጠልጠል ነው ሻባላዎቹ መተው መንጣፍቶ ጫታ እንደሆነ ባይነት ባይነቱ ከብሱ ላርግልሽ ወይስ ከፍትፍቱ ወነ ፍትፍቱ እንዳለው ፍትፍቱ ይቆየኝ ከፍትፍቱ ፍቱ ያሉ እንደሆነ ለዚህ መላለ በእኛ እንደበት ከማስቲካ እስከ ፖለቲካ ከአውሮፓ እስከ አፍሪካ ያልተላመጠ ያልተዳመጠ ወሬ የለም በእኛ እንደበት እውነት ነው ስለዚህ ለእናንተ የሚመጥነውን እየመራረጥን እንግዲህ ወደ እናንተ መልሰን ፓስ እናደርጋለን ማለት ነው ሁሉ ሰገጁ ሁሉ ቀመጠ ሁሉ ቀምጠል ይላል ሰው አንድ ታዋቂ ስመጥር ድርጅት ውስጥ የሚሰሩ ሰራተኞች ተሰብስበው የበዓል ያከበሩ አንድ የቴሌቪዥን ጣቢያ ዘ ፕሮግራም ሊቀርጽ ሄዶ ነውና እናቲ እንዴት ነው አንዳንድ ቃለ መጠይቅ ላደርግልህ ፋብሪካው ሰራተኛ እናትና ጠያቄ ልጠይቅሽ ወይ ይቻላል ግርግስ ድረሳል ኦኬ በጣም ደስ ይላል ብዙ ጊዜ እዚህ ድርጅት ተሰብስባችሁ ነው መታከ እንዴ ግራ ገባው ስምሽ ማን ነው ወይ ጊዮርጊስ ድረስ ቅድስት ባላለው እናቱ በሶስት ጥያቄ ሶስት ጊዜ ጊዮርጊስ ድረስ ብለሻል እና ቢጃ እየሰራ ሀበሻ ድረስ ልበልል እጂና ጋታሚ ተጠቅማ ማስተዋቂያ ያሳየው ማለት ነው ይመቻት ብለና የማስተዋቂያ ጉዳይ ሲነሳ እሺ ታዋቂው ሰራይት ፍቅሬ እንግዲ አላጅ ነው እንዲ አው ብዙ ጊዜ የሱን ድምጽ ያስመሰሉ ማስተዋቂያ አው የሚሰሩ ሰዎች አሉና የሆነ ልጅ አለ በጣም የሰራይት ድምጽ በማስመሰል ይታወቃል እና በቃ የሚሰራቸው ማስተዋቂያዎች እንዳለ በሰራይት ድምጽ ናቸውና ይሄ ድምጽ በጣም ከመልመዱ የተነሳ ሲምል ማንቢል ጥሩ ነው ሮማንስ ሙት
ባልሳሳት ሮማን ዘርዬ ባለቤት መሰለችኝና ወላድ ነው ሲመለ ራሱ እንግዲህ ሮማን ትሙት እያለ ነው። አንዳንዴ ሰዎችን በጣም እየመሰለን ስንሄድ ከባድ የጫማ ሽታቸው ላይ ጋባብላልና ባካች ራስን እንደመሆን ደስ የሚል ራስን ራስን ስትሆን ለላውን ታቃለ ለላውን ስትሆን ራስን ታጣለ የሚባል ነገር ያለ ነው። ወላድ ነው ራስን ስትሆን አሪፍ ነው። ወርማጮቻችን አሪፍ ጊዜ ያሳለፍን ነው። ደስታን ከሚያበዙልን ምክንያቶች መካከል ቀድም እየጠቀሰ ነበር በተሰጠን ነገር ማመስገን አለብን። በአብሮነት የሚገኝ ደስታ አለ። በጋራ በመተባበር ለራሳችን ያለን ጥሩ ስሜት በራሱ ደስታ ይሰጠናል። ሌላው ደግሞ በአራተኛ ደረጃ የተቀመጠው መልካምነት ነው። እንዴት ነው ስሜቱ የምትጠጥሙት ወዳጆች? እና መልካምነት ለራስ ነው ድርሽ አይደለ? መልካምነት ከራስ ነው የሚጀምረው። ለራስሽ እኮ ቆንጆ ስሜት እየተሰማሽ ሲመጣ ለሰዎችም ያንኑ መንፈስ ታጋቢያለሽ። ለከና ያ ስለሆነ ሁሌም ለራሳችን አለ ወድ ነኝ ብለን መታሰባ አዛቲባ እንደምትዩ ማለት ነው። አዎ ለከናው እንደዚህ አይነት ስሜት ሊሰማን ይገባል። በደስታ ለመኖር ከመያስችሉ ምርጥ ቀመሮች መካከል መልካምነት ዋናው ነው። መልካምነት ለራሳችን፣ ለቤተሰባችን፣ ለአካባቢያችን፣ ለከተማ፣ ለሀገራችን ስንፈልግ ተመልሶ ለኛው ይለገሳል። እንደ ሳቅ መልካምነትም ተላላፊ እኮ ነው አይደለ? ተመልሶ ይሰጠናል አይደል? በመልካምነት ውስጥ የሚገኝ ደስታ እጅግ አጥጋቢ ከመሆኑ የተነሳ ውስጥን የሚያጠግብ ደስታ እንዲሰማን ያደርጋል። ለሌሎችም እናደርገው መልካምነት ማለት ነው። የሚያጠግብ ደስታ ለማግኘት መልካምነትን መለማመድ ግድ ነው ወዳጆቻችን። ለቀኑ ክፋቱ ይበቃዋል፣ የኛ መልካምነት ግን ያስፈልገዋል። ምን ነው ለዛ ነው ታዲያ ሞቅ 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 ሲያፋ ወዶን እንደማማ ወዶን እናላማማ እኛ በምን እናቃለን በማራይ ካልተ የላት ወዶን ደሞ ገብታ ታይታ ምን ነገር ከለማ እንግላ መንፈሳዘን ገበ ወደነቀት ዳና ኮኔክሽን ከዘን ዘለኖ የማግመ እንድሽ ነው መታገማ ታሮ ማማማማ ወራጆቻችን ዘደምዬ መጥቻለሁ ከሙያለ ከስማለ ከትየለለ ናናናሾ ናናናሾ እናሽ እንደምን አለ ለዘዲ አንዱ ባለፈው ትምህርት ቤት አካባቢ የወላጆች ቀን ተብሎ ተሰብስቦ አዋቂዎች ህጻናት ምናምን ያው ሞቲቬት የሚያደርግ ጨዋታ ተነሳ ምናምን። ህጻናት ያው ብዙ ጊዜ ያገኙትን ወዳፋቸው አይደል? ያው ስለዚህ ስለ ጣዕም ተጠየቁ ማለት ነው። አዎ እስቲ ምን ያህል ጣዕም ታውቃላችሁ ተማሪዎች? ወላጆችም ታግዛቸዋላት እባካት። ስለ ጣዕም ህጻናት ብዙ ጊዜ ያገኛችሁትን ወዳፋች ነው የምታረጉት። እሺ እዛ ጋር ቤቢ ምን አይነት ጣዕም ታውቃለህ? እኔ ጣፋጭ። ጎበዝ። ቀጥሎ አንቺስ? መራራ። ጎበዝ። እሺ አባት እርሶስ ምን ያህል ጣዕም ያውቃሉ? ያው ብዙ አውቃሉ። በዘርዘር ላድርግ ይቻላል? ያው ጎምዛዛ አለ፣ ጣፋጭ አለ፣ መራራ አለ፣ ጉዲና አለ። ጉዲና ምንድን ነው? መራራ ጉዲናን ለማለት ፈልገ ነው ማለትም ያው ብርሃኑን ነጋ ካልን መራራን ምን ይላል ማለት ለማንኛውም እኛ በጣም የምንወዳቸው የምናከብራቸው የፖለቲካ ጠበብቶች እንዲሁም የአዲስ አበባ ዩኒቨርሲቲ ምሁራን ናቸው እና ብዙ ጊዜ ንግግራቸው ምናምን በጣም ያዝናናኛል። አዎ ስለ አዲስ አበባ ዩኒቨርሲቲ ተጠይቀው አንድ ጊዜ አሁን እዚህ ጋር ለመናገር ባልችልም የሰጡት መግለጫ በጣም ነው ደስ የሚለኝ እና በጣም የሚያዝናኑኝ የምወዳቸው ሰው ናቸው። ዳና ኮኔክሽን እንግዲህ በመጨረሻው ቮሊዩም እየተደመጠ ነው የሚገኘው። ህጻናት ስል ድርሹ ህጻናት ልጆች ትዛሉ ትወዳል ደግሞ መዘለ በጣም ወዳለው እና ልጆች ደግሞ ያዩትን ነገር ነው የሚናገሩት። ዘደ ወዳለው ትምህርት ቤት ውስጥ ነው እስቲ መምህርጅ ያርታ ና እስቲ ህጻናቶች ልጆች እናንተ ቤት ውስጥ የመጨረሻ ልጅ ማን ነው ሲል አንደኛው ይሄ አለ። እሺ አቡሽዬ እናንተ ቤት የመጨረሻ ልጅ ማለት ሲል አባዬ ነው። እንዴት ነው አቡሽዬ አባዬ እስካሁን ልጅ የመጨረሻ ልጅ ነው ሲል እስካሁን ድረስ ከማየ ጋር ነው የሚታኛ ባለፈው ድርሽ ቤት አካባቢ አንድ ሰው ቀለም እንዲቀባ ተፈልጎ ተጠርቶ መጣና ቀለም ቀባ። በቃ ምርቅን ብለዋል። ሌላ ታሪክ ላይ ፍሬ ፓንሲ ቀይሮ ደመጣውና ጫሱን እያለመጠ ነው። ፍቅር የለም በቃ ችሎ ቀረቀበ አድርጌ መውጣት ነው። ፍቅር የለም በቃ እሺ። አይ ተረጋጋ ተረጋጋ፣ ካሬውን ለክተዋል በካሬ ነው ሲል አይ ችግር የለም በግምት እንከፍላለን ችግር የለም። እሺ ስንት ነው?
አይው ሞአይን ከቻለከኝ ችግር የለውም ሞአይን ብቻም ሳብርቻለኝ ጌታ ጥፍሬ ነው እንደምትቀባይ ስራደልም እንዴት ያዘዋል ለጁ ቀባይ ተባለው ቀለም ነው የቀባው አንቲረስት ነው ግድዳውን የዝገት መከላከያ ግድዳ ቀብታለና አጎቴ መጣ ከሆነ ደቂቃ በኋላ አይው ግድዳው የሆነ ሌላ አይነት ቀለም ነው ያዘው ከዚህ ቀጥሎ ሊቀባው ነው እንዴ ብሏል እኔ ምን ለነገታ ቀለሙን እንዴት ልታረጋው ነው ጨርሻለሁ ጨርሻለሁ ማየት ይችላል ሁሉ ነገር ጨርሻለሁ የታለ ቀለሙ ሲል ያ ተቀብቷል እኮ ሲል እንዴ ምንም እኮ አልቀባህም መጣል ሲል ጌታ ካልቃሙ አይታይም ቀለሙ አሁን ስለአንቲ ዲራክተር ታውን ደግሞ ስለጣጣው ነው አጎታችን በጣም ነው የሚገርመው እንዳልኩሽ አንድ ያሸታለን መድረክ ተጠርቶ ሄዶ ነው እሺ ሹሩ ግድ ያለው አንቲ ድራግ ምናምን ነው መድረክ ላይ ነው ቁጭ ብሎ ያልገባውም እሺ መጨረሻ ላይ ሶፎን ጋር ጫርጎ ምናምን መጣ ምንድን ነው አሸ ከዚህ ወደዛ የሚሮጠው አለ አጎቴ አሸ እኮ መድረክ ይመራል ምን መድረክ ይመራል እኔ የምለው መድረኩ አይነ ስውር ነው እንዴ ይመራል ጨዋታ ምዝዝ እያደረገው አሪፍ ጊዜ እያሳለፍን ነው የምንገኘው የሆነ ለአወራልሽ አዘጋጀሁት ወሬ አሁን እሱ ሲያስቀኝ ጠፋብኝ እናመጣዋለን ትመጣለች ተመልሳ ሰውየው እንደ አጋጣሚ ትራፊክ ነው እና መንገድ ላይ ሊቀጣው ብሎ ያመለጠው ሹፌር አለ ተገናኙ በነጋታው አገኘ እሺ ተደምጧል በተመሳሳይ ጊዜ እና ሰዓት ተገናኘን አይደለም ማለት ጌታዬ ምን አጠፋው እትላንትና መስኮትላንድ እጅን አድርገህ ስትነዳ ነበር ታታል በካሜራ ቁጥጥር ስር ነበር አንድ እጅን መስኮትላ አድርገኝ ነበር ሲል ኧረ እኔ አንድ እጄን መስኮትላ አላረኩም እና ምንድነው በመስኮት የወጣው ሲል ተርዚና የአንዳንድ ሰው ተርዚና እንደዚህ ያለ ነው የሚመስለው ለካና የተጠቀጠት መስሎት ጭራሽ ይለዋል እቴ በገላሽ ብሎ አልቀጠም ማታለል ጀመርሽ ብሎ እዛው ጻፈለት ማለት ነው አዎ እና ብዙ ጊዜ ሹፌሮች ብዙ አድናቂ ነው ያላቸው በየሄዱበት እንደተፈረመላቸው ነው ደስ ይላል እስቲ ቀስ በሉ ኧረ ጠብቂን ቆይ